አዘንጦ ሽምልምልምልምል ያረጋታል ታው እንጂ ከማ ጋር ነው የመጣችሁ እቺ ልጅ አብሯት የመጣ ሰው አለ እዚህ ውስጥ ኦኬ ናስቲ ምንሽ ናት እቴ እቴ ና ከየት መጣችሁ ከአረባ ጋር ነው በቅርብ ጊዜ መጣችሁ ከአረባ ጋር ነው የመጣችሁ ስንት ጊዜ ነው ከመጣች አንድ ወር ሊሆናት ነው አንድ ወር ምን ሆና ነው ታዲያ እንደዚህ የምትለው ዛሬ እንሂድ በያት ነው ዛሬ ወደ ዛሬ እንሂድ አልሻት ዛሬ ሆኖ እንዲሆነች እንደዚህ ነበረች እኔ አዎ ስትዋረድ እንዴት ደስ አይለኝ አረ እባክህ አዋረደ ጌታ እግዚአብሔር እሳት ይብላህና ምን ናት ወንድሜ አቤት ምን ናት እኔ ጓደኛ ነኝ ባለቤት ኦኬ ያንተ ባለቤት አግብተሃታል ወይስ ገና ጓደኛ ናችሁ ገና ጓደኛ ነኝ ገና ጓደኛ ናችሁ እንደዚህ ሆና አይተሃት ታውቃለህ አላውቅም እንደዚህ ትሆናለች ብለህ ነው የጠበቀው ዛሬ አልጠበቅኩም ዝም ብለህ ነው የመጣኸው ኬታ ጋር መጣ ከዚሁ ከደብረ ዘይት አየህ ከማግባት በፊት የሚነቀል ነገር አለ እያለ ነው ጌታ አሜን ዝም ብለህ እሷንም ያንንም በላይ ያለውንም አብረህ እንዳታገባ ዛሬ እጮኛን ፈቶ ለአንተ ሊሰጥ ነው አሜን ደስ አለ አሜን እሺ ከጭንቅላቷ ጀምሮ እስከ እግሯ ጥፍር ድረስ እሳት አዝዣለሁ ለላይዋ ላይ ሌላ ባል አለ አንተ እሷን ከማግባት በፊት ያገባታል እሷን አጋንንት ነው እሱ እሱ ካልሄደ አንተን ያስወጣሃል ብታገባትም ገብቷል ገብቷል ብራዘር ስለዚህ እሱ መጀመሪያ መሄድ አለበት እሺ በናዝሬቱ ጌታ በኢየሱስ ክርስቶስም ልቀቃትና እልልታ ጭብጨባ ለኢየሱስ ክብር ተነሽ ኢየሱስ ፈውሶሻል ተነሽ ቆሚ እቴ አይዞሽ ያለችበት ተፈታ ማን ነው ስምሽ በሻዱ እህ በሻዱ በሻዱ ሰላም ነው ይሄ ምንሽ ነው እዚህ ጋር ቆሞ ታቃለሽ አዎ ምንሽ ነው ጎደኛዬ ነው አንተ ማን ነው ስምህ ማን ነው ስሙ ከተማ አንቺ ማን ነው ስምሽ በሻዱ በሻዱ ሂዳው እንኳን ደስ አለሽ በላት በቃ በሻዱ ሰላም ነው ምንሽ ነው ይሄ ስንት ጊዜ ነው ጓደኛ የሆናችሁት ቆይቷል እ አረባ ሀገር ሳለዱ አረባ ሀገር ሳትጂ ስንት አመት ከሱ ጋር ሁለት አመት ሁለት አመት ሁለት አመታችሁ ነው የነ የምትኖሩት ደብረ ዘይት አንተም ደብረ ዘይት ነህ በቃ ትጋባላችሁ አሜን እሺ እሺ አሁን እሷ ተለይታለች ብቻዋን ነች አሁን አሜን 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 ጨብጣት አዎ እንዳታቅፋት ጨብጣት በናዝሬቱ ጌታ በኢየሱስ ስም እሺ በኢየሱስ ስም አው ሄ ለልታ ጭብጨባ ለኢየሱስ ክብር በናዝሬቱ ጌታ በኢየሱስ ስም አፍሪ ነጻነሽ ተነሽ ተነሽ ግሬስ ኮርጫ ነው ጌታ ሰንደው ለወጥ ገለ ተመራሉ ዋጋ ተመኘ ስለወጣ በመቅደስ እቴ ከየት ሀገር ነው የመጣሽው? ካሉላ ከማ ጋር ነው የመጣሽው? ከባለቤቴ ጋር። ባለቤትሽ ማን ነው ስሙ? ዘውዱ። ዘውዱ? ና። ኦ ዘውዱ ዛጋ ሲታገላት ነበር። ከየት ሀገር መጣ ዘውዱ? ካዱላላ ነው። እ? አዱላላ። አዱላላ። ጌታና መስክን። ሚስት ላይ ያለውን ዘንዶ ጌታ ቆረጠው። አሜን። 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 ያዛት እስቲ። ተያዙ። ሚስት ናት? እርግጠኛ ነህ? አዎ። ምን ነበር እዛ ጋር ስታረግ የነበረው ቅድም?
በጣም ስለሚያማት ከጧት ጀምራ ዝምብላ ተኝታ ነበር ከዛ ቆም ስላት እንብ ያለችኝ ለዚ ቆም ስትላት እንብ ያለች ይሆነ እየተነጋገራችሁ ነበር እንደዛው ነው አሟታል አንተ ቆም ይትላታል እሷ ምን ትላለች እንብ ያለች በጣም ነው ሲያማት ነው አደረ መንፈሱ ነው እሷ አይደለችም በጣም ነው አማት እሷ አይደለችም ከዛት አሜን ቀደም እንደዚህ ስትል እንቢ ምናምን ያለ መንፈሱ ነው ያዘው ኢየሱስ ይባረክ ቅባት ላይ ላይቻለ ለጌታ ዘንድሮ ሚስቲን ይዘይት ህይወት ተለተበራ ጌታ ጋር መጣሽ ቡሾፍቱ ኦኬ ዛሬ መጀመሪያሽ ነው ስመጪ ከዚህ በፊት መተሽ ታቀያለሽ ከማ ጋር ነው የምትኖሪው ብቻሽን ጌታን ተቀበለሻ ቸርች ውስጥ ነበር አገልግሉ ነበር አገልግሎ ነበርሽ እንዴት ሆኖ ታዲያ አጋንንት ይገባብሽ አሁን አጋንንት ወጣልሽ ባኔ ቢቲ በጣም አስቸጋሪ ነው በቃ ይቀማል ምናምን እና አንቺ ወደ ኋላ ተመለሽ ምንም ማረጋችንም ሰጻል እዚህ ቸርች ተመጣ ራሱ ማለት ነው አሁን ተጣልተን ይመጣ ብዙ ጊዜ ማክሰኞ ስራ ያስቀረውና ማለት ከኔ ጋር አገልግሎ ቤተሰቦችም ያጣለዋል በቃ ያጣለዋል ቤተሰቦች በሙሉ ይነሳሉ እኔ ላይ በቃ ቸርች ነው ግን ይሄ አጋንንት እንደገባብሽ ታውቂያለሽ እንዴ አጣቀም ስንት ጊዜሽ ነው በጌታ ቤት ታምረት ከልጅነት ጀምሮ ነው ማለት ከልጅነት ጀምሮ ከልጅነቷ ጀምሮ በጌታ ነች ይሄ ማለት ምንድነው ጴንጤ ነች ማለት ግን መናፍስ ገብቶባታል ያ በጭቅጭቅ በነዝንዝ ቤትሽን ሲያተራምስ የነበረው መንፈስ ከላይሽ ለወጣል ጌታ ለብ ልፋተው ሁሉ ነበር ልጆቹ ለታሉኝ አትፋችም ይሄ ነው ባለቤትሽ አሜን ሱም ተፈውሷል አሜን ጅሽን አምጭ ቅባት ላይሽ ላይ መጣ እሺ ጌታ ቀብቶሻል ባለቤትሽ ይፈታል ተወረድ ምን ታረጋት ነበር እንፈልገው ወታን ምግርግር አርቆት ዘለ ልጅ አታስባለች እኔ ግን ሳልገላት ነው ኡይ ኡይ ኢየሱስ ክርስቶስ ስም ለቀቃትና ውላ እልልታ ጭብጨባ ለጌታ ለኢየሱስ ክብር ቢያጠ በጭብጄ ተነሽት የቱ ጋር ነበር ቤታሽ አሁን ይገባት አሁን ይገባሽው አሁን ይገባችሁ ነይ ያጠገቦ የተቀመጥሽው አብራችሁ ነው የመጣችሁት አሁን እንዴት አለች ዶክመንቷን ወርውራ ቦርሳውን እኔ ዶክመንቷን ቹው አረጋች እዛ ጋ ቦርሳውን ወርውራ የት አለ እኔ ጋ ነው እዛ ዶክመንትና ቦርሳ አምጡ የወረወረችው ገና እንደ ተቀመጠች አይደል አሁን ነው የመጣው አንዳንዶቻችሁ እላያችሁ ላይ እዚህ ቤት ላይ ያለው እሳት አልገባችሁም እንደገባች የተወጋችው በእግዚአብሔር መንፈስ ነው ይሄ ዶክመንት የሷ ነው እስኪ እስ ቦርሳ እስቲ አምጪ ሁለቱም ወረወረችው እንዴ ማን ነው ስምሽ ፋኖስ ይሄ ማን ነው የኔ ነው ይሄ ቦርሳስ የኔ ነው ለምን ወረወርሽው እንዴ አላቅም አለች ወርውራለች ወርውራለች አንቺ ወርውርሽው አለች ልትወጣ ነበር ወልውራ ጌታ ይባረክ ጌታ ገርን የመጣችሁት ከሰንዳፋ ሰዓት ረፍዶባችሁ ጌታ ይባረክ ይሄ ዶክመንት አንቺ ነው ኢየሱስ ክርስቶስ ፈወሰሽ ለያሽ ላይ ያለው ክፉ መንፈስ ወጣ እግዚአብሔርን አመስግኚ ተፈተሻል እሺ አሁን አይወረወርም ይዘሽል እንኳን ደስ አለሽ ላይ ማታ ቢደረግልኝ በየመዘጋጃ ዞርኩት እኔ ሰው የለኝም ማታም ላርክ ለዛ ነው እሺ መጣሁት ብዙ ድሬ ወጣበት ነገር ነው ኢየሱስ ሂጂ ሆኖልሻል ደስ ይበልሽ እልልታ ጭብጨባ ለኢየሱስ ክብር የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።